እንደዚህ አይነት ጾም ከሶስት ቀን በላይ እንዳይሄድ ብዙ ሰዎች ይመክራሉ ከዛ በላይ የሚሄድ ከሆነ መለኮታዊ የሆነ ምሪትና አወንታ ይጠይቃል አንድ ነገር ግግር ብሎ አልንቀሳቀሰን ሲል በጣም ሲቋቋመን ትልቅ መሳሪያ አለን ሁሉም ወደ በረከታችን እግዚአብሔር ወደ ያዘልን ነገር በምናደርገው ግስጋሴ ላይ የመጀመሪያ ቀን ገና በመጀመሪያው ቀን ወደዛ መነሳት ስንጀምር ከጨለመው ዓለም የተቻለው ኃይል ሁሉ ይሰማራብናል ማለት እግዚአብሔር ይቅር የሚለን በጾማችን ምክንያት አይደለም እግዚአብሔር ይቅር የሚለን በመስጠታችን ምክንያት አይደለም የምናየው ሀው ቱ ፋስት የሚል ነው እንዴት እንጾም እንጾም እኔ መንፈሳዊ ነው ስፒሪቹዋል ፋስቲንግ ነው የምናገረው እንዴት ልጹም እንዴት ልጹም ከመጾማችን በፊት ቅድመ ጾም ዝግጅት ያስፈልገናል አሁን ለዛ ነው አስቀድመን ጾም ጸሎት አለ ጾም ጸሎት አለ የምንለው እንድንዘጋጅ ነው ማለትም አካላዊ ዝግጅት መንፈሳዊ ዝግጅትና አይምራዊ ዝግጅት ያስፈልጋል ዝርዝር ማግኘት ትችላላችሁ እሱን ዛሬ ዲቴል አናወራም ግን ወደ ጾም ጸሎት ስንሄድ ቀላል ነገር አይደለም በነገራችን ላይ ጾም ጸሎትም ራሱ ቀላል አይደለም እኛ እንደ ልማድ ስለምናደርገው እንጂ ጸሎት ራሱ ታሪካዊ ነው ማለት በደንብ የተገነዘብ የተገነዘብነውን የእኛ ፍላጎት የሆነውን ነው መጸለይ ያለብን አስተውላችሁ ከሆነ መጽሐፍ ቅዱስ ላይ እንዲህ ብሎ የሚል አለ እኛ ግን እንዲህ ብዬ ጸለይኩ እንኳን ማለት እስከማንችል ድረስ ዝም ብለን የምንለው ነገር አለ አሁን ዝም ብሎ ከማለት መውጣት ያስፈልገናል እሱ ሃይማኖታዊ ነው ዝም ብላችሁ በከንቱ ምን አትበሉ አለ ጌታ ኢየሱስ እና በከንቱ የሚደገም ጸሎት ጸሎተኛ ያስብላል እንጂ በእውነት ጸሎት አይደለም ጸሎት ከሆነ በአግባቡ በአግባቡ ለምሳሌ አባታችሁን የሆነ ነገር ስጠይቁት የቤት ማለት የአካላዊ አባታችሁን የባዮሎጂካል አባታችሁን ምን እንደጠየቃችሁት ለሁለት ዓመት ለሶስት ዓመት ልታስታውሱ ትችላላችሁ ምን እንደሰጣችሁ ብዙ ክርስቲያኖች ምን እንደ ና ከዛ እግዚአብሔር ምን እንዳደረገላቸው የማስተዋልም ግዴታ የላቸውም ዝም ብለው የጸሎት ሰዓት ይደርሳል የጸሎት ሰዓቱን የሆነ ነገር ብለው ይጨርሱታል ስንት ጸሎት ጸለዩ ምን ጸሎት እንዴት ጸለዩ ምን ይጠባ በቃሉ ከዛ ጸሎት ውስጥ የሚለው ቁጥር ውስጥ የማይገባ ሆኖ ስታዩ ጸሎታችን ሃይማኖታዊ እንጂ እውነተኛ መንፈሳዊ አይደለም ማለት ነው መንፈሳዊ ጸሎት ግን ከዛ የተለየ ነው ለምሳሌ ጳውሎስን ታስታውሱ እንደሆነ ስለዚህ ጉዳይ ጌታን ሶስት ጊዜ ጠየቅኩት ይላል ሶስት ጊዜ ይላል ማለት ጸሎትን ቆጥሮታል ማለት ነው በአንድ ጉዳይ ላይ ስንት ጊዜ እንደ ጸለየ ያቀዋል እኛ ግን በአንድ ጉዳይ ላይ ስንት ጊዜ ን አናቅም እንቁጠር እያልኳችሁ ሳይሆን ዊዶን ኬራ ባውት ምን እየተናገርን እንደሆነ ወደ እግዚአብሔር ራሱ ግድ የለንም ዝም ብለን ምንናገረው ነገር አለ ልክ በድሮ ትንሽ እያለን የጦርነት ጊዜ ነበር ልክ እንዳሆኑ ኢህአዴግ የገባበት እና አንዳንዶቹ ይዘውት የምናየው መሳሪያ ነበረ እና ይሄ ሰላሳ ይተፋል ይላሉ እና እንዴት ነው ሲሉ በቃ አንዷን ቺቺ ይሏት ነበረ እና ቺቺ ቺቺ ስለምትል ማለት ነው ማለት ያለማቋረጥ የያዘችውን ነገር ሁሉ ትለቀዋለች እና የአንዳንዱ ሰው ጸሎት ልክ እንደሷ ነው ማለት ምንም ታረግ አውቶማቲክ ነው አውቶማቲክ ነው ምን እንደጸለይም ዳዝን ኬር ምንም ግድ የለው ምን እየጸለይ እንዳለ ምን እያለ እንደሆነ ግድ የለውም ዝም ብሎ ብቻ ይላል እና መጨረሻ ከእግዚአብሔር ምንድን ነው የሚጠይቀው ዮሐንስ መልእክት ላይ አንደኛ ዮሐንስ ምዕራፍ አምስት ላይ እንደ ፈቃዱ አንዳች ነገር ብንለምን የለመነውን ነገር እንዲሰማን ብናውቅ እንደ ተቀበልን በዚህ ምን እንላለን ይላል እናውቃለን ይላል ስለዚህ ጸሎት ምን እንደ ጸለይን ከማወቅ ነው የሚጀምረው ማለት ነው እንደ ፈቃዱ ነው የጸለይኩት የእግዚአብሔርም ፈቃድ ነው የጸለይኩት ከመጸለይ በፊት ስለዚህ በአብዛኛው ሰዓቴን ማሳልፈው ፈቃዱን በማወቅ ነው ማለት ነው ዘን ፈቃዱን ስጠይቅ ደግሞ እንዲሰማኝ አውቃለሁ እንዲሰማኝ ካወቅኩ እንደተቀበልኩ በዛ እርግጠኛ ነኝ ከጸሎቴ ስነሳ ስንበረከክ እንደነበርኩት ሆኜ አልነሳም አዝኜ ከሆነ ተደስቼ እነሳለሁ ታስሬ ከሆነ ተፈትቼ እነሳለሁ ፈርቼ ከሆነ ደፍሬ እነሳለሁ ለምን ጸሎቴ ተግባራዊ ስለሆነ የሚሰራ ስለሆነ የብዙ ክርስቲያን ጸሎት ግን እንደዛ አይመስልም ስለዚህ ምን ይላል መጽሐፍ ቅዱስ ሲናገር በያቆብ መጽሐፍ ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚለው ደፊኒት ነው ያ የጻድቅ ሰው ጸሎት የተባለችው የታወቀች ማለት ነው የጻድቅ ሰው ጸሎት በስራዋ ስለታወቀ ነገር ስታወሩ ነው ይሄን የምትሉት እንጂ ሃይማኖታዊ ስለሆነ ድግግሞሽ አይደለም የታወቀ የጻድቅ ሰው ጸሎት ኤልያስንም ስታዩ ሰባት ጊዜ ያኑኑ ጸሎት ጌታ ኢየሱስንም ስታዩ እንደዛው ያኑኑ ጸሎት ሄዶ ጸለ ይላል ሶስት ጊዜ ማለት ነው ያኑኑ ጸሎት ይላል ስለዚህ አንድ ጸሎት ኃይል የሚኖረው በምንናገረው ቶን መጠን አይደለም ወይም እኛ ሰውነታችን ሸክ ስላደረገ አይደለም ወይም የሆነ ስሜት ስለተሰማን አይደለም ጸሎት ጸሎት መሆን አለበት በትክክል ዴፊኒት መሆን አለበት የምንጸልየውን ነገር የምናውቅ የምንጸልይበትን ምክንያት የምናውቅ ለጸሎታችን ደግሞ ኮሚትድ የሆንን ለጸሎታችን የተሰጠን መሆን አለብን እስኪ በሉ ለጸሎት የተሰጠው እሆናለሁ በሉ ድገሙት እስኪ እንደገና ድገሙ እስኪ እንደገና ምን ማለት ነው ለምሳሌ አሁን ቪዲዮ አየን ጌታ ሆይ እነዚህን ወንድሞች እህቶች እንጸልይ ብንል በንባ ጸል ያለን አደለ ሀብ ቱ ቢ ት ፕር ለዛ ጸሎት ደግሞ ማድረግ ያለብኝን መውሰድ ያለብኝን ነገር ለመውሰድ የጨከንኩ የቆረጥኩ ነው እንጂ ዝም ብዬ ጌታ ሆይ እለት እለት የምንጸልየው አለ ጌታ ሆይ እነዚህን ምግቦች ያዘጋጁ እጆች የተባረኩ ይሆኑ አደለ አቤት አቤት የጴንጤ ሃይማኖተኝነት ሲበዛ ሁሉ ሰው የሚለው ማለት ነው አሁን ስለ ማዕዱ እናመሰግናለን እሺ እናመሰግናለን እንትና ታመሰግንላለች ሰው ራሱ የሚያመሰግነው በማዕድ ጊዜ የታወቀ ነው ይብን ቄስም ቢኖር ለሆነ ሰው ነው የሚሰጠው ራሱ ማለት የታወቀ ነው ሁሉ ነገር ሪሊጀስ ነው ከዛ ይሰጣታል እሷ እግዚአብሔር ሆይ ያው እኔ ድምፁን አልችልበትም በተፈጥሮ ያልችል እና እነዚህን ማድ ያዘጋጁ እጆች እዛ ማድ ቤት እኮ ከምታዘጋጀው በላይ ላቡን ጠባርጎ እኮ ይዞ የመጣ ባልያ አለ የሆነ ሰው አለ እኔ ብዙ ጊዜ እኔ እንስላለሁ እንደረሱኝ እየቀለድግ ነግ እንዲ ማድ ቤት ሂዶ እዛ ሞቅ ሞቅ አድርጎ መምጣትና ሰላሳ ቀን ሂዶ ጉንበስ ቀና ብሎ ይዞ መምጣት ምን ይገናኛል እና ግን ሃይማኖተኛ ስትሆኑ አታስተውሉም ማለት ነው ምንም አታስተውሉም ሲባል ሰማችሁ አላችሁት በቃ ከልባችሁ አይደለም የሚፈልቀው ከውስጣችሁ እሷን ጠራ እንደዘወር ባረካ አደለ ያላችሁ ለምን ታዲያ ባኋላ ስትወጡ በባረካችሁ አታትሄዱ እንደዛ ማለት ነው ከዛ ቀጥሎ የሚጸልየው ጸሎት ሊበሉ እየወደዱ የሚበሉት ያጡትን አስባቸሁ የአቅማችሁን አርጋችሁ ከሆነ ይዋራይት የአቅማችሁን እያረጋችሁ ከሆነ ማለት ነው የሚበላ ሰው አቶ እያያችሁት እያበላችሁ ከዛ ደግሞ ከእናንተ አቅም በላይ ሆኖ እግዚአብሔር እንደዛ እንዲያደረግ እየለመናችሁ ከሆነ ጸሎታችሁ ይሰማል በእግዚአብሔር ፊት እናንተ ግን ግጥም አርጋችሁ ልትበሉ ከፊታችሁ ተራራ የሚያክል ነገር ቆልላችሁ ከዛ እግዚአብሔርን ሌሎችን ግን አስባቸው ምን ማለት ነው እንደዚህ አይነት ጸሎት እኔ በላለው አንተ አስባቸው እኔ በጌታ በኢየሱስም ስም እበላለሁ አንተ ደግሞ የማይበሉትን አስባቸው እዝም ብላችሁ በኖርማል አስቡት እንጂ እንዴት ነው እኔ ልብላ አንተ አስባቸው ጸሎቱን ለሱ መብሉን ለእናንተ ማለት ነው አይሆንም እንደዚ ማለት እኔ እንደዚህ ለመሰላችሁ እንደዚህ ምለው እኔ ከሰው ጋር ከልምድ ጋር ጠብ ኑሮኝ ሳይሆን ክርስትና ብዙ ጊዜ ግብዝነት ይበዛበታል ከዚህ ከዚህ የተነሳ ኑሯችን ሁሉ ግብዝ ይሆናል የሆነ የተውሶ ልብስ ነው የተውሶ ልብስ ታውቃላችሁ? ክርስትና የተው ልብስ መሆን የለበትም የእናንተ ያልሆነ ለባል ቀን ከሰው እስኪ እንዲ ይኖር ሲሆን የእህቶች በተለይ ይባባላሉ እና ይኖር ሆን እንደዚህ አይነት ነገር አጋጥሞኝ ስጭኝ እስኪ ለብሾ ሊድ ክርስትና የተው ልብስ አይደለም ብራዘር ያንተ መሆን አለበት የራስ መሆን አለበት አሜን ነው አሜን ዛለ ወንድም አሜን ጌታ ይመስገን ተባባሎች ክርስትና የተውሰው ልብስ አይደለም ማለት የግል ልብስ ነው ማለት የምታምነውን ጸልይ የምታምነውን ተናገር የምታምነውን አድርግ ማን ምን ይለኛል ብላ አትጨነቅ በቃ ምን ጸልይ ይለኛል አጭር ጸልይ ረዥም ጸልይ ምናምን እንደዚህ ብላችሁ አትጨነቁ አንዳንዱ ጸሎት በአጭሩ ጨረስኩት ትባላለሁ ብላችሁ ነው የምታስረዝሙት እንዲህ ይለቅ በቃ ካለቀ ጸሎታችሁ ያን ያህል ከሆነ መጸለይ የቻለው ውስጣችሁ በቃ የቻለውን ያህል ጸልዩና ይለቅ ከዛ ማደግ ነው እኮ የሚያሳድግ አደል እንዴ ያላደገውን ነገር እንዲ አድጋት ጎትቱት እግዚአብሔር ይባርካችሁ በእውነት አሜን ነው ወይ መውጣት አለብን አሜን የሆነውን ኑረን እውነትን ተጋፍጠነው እኔ ማለት እንዲህ ነኝ ብለን እውነቱን ተጋፍጠን እየስንለወጥም በትክክል እየተለወጠ ስናድግም በትክክል እያደገ እኔ እግዚአብሔር ተቀብሎኛል ማንን እፈራለሁ የሚያጸድቅ እግዚአብሔር የሚኮንንስ ማን ነው ማን ይኮንነኛል ብላችሁ ነው የምትፈሩት እግዚአብሔር አጽድቋቸዋል እግዚአብሔር ተቀብሏቸዋል እግዚአብሔር ወዷቸዋል ኃጢአተኛ እንዳላችሁ ደካማ እንዳላችሁ ባዶ እንዳላችሁ የማይችል ሰው እንዳላችሁ ነው የተቀበላችሁ አሁን እንደሚችል መሆን አያስፈልጋችሁም አሁን ማስመሰል አያስፈልገንም በቃ እግዚአብሔር እንዳለን ተቀብሎናል ጌታ ስሙ ይባረ ግን እንድናድግ ይፈልጋል እንድንለወጥ ይፈልጋል እንድንሄድ ይፈልጋል ስለዚህ በዛ ነፃነት ነው ክርስትናን መቀበል ያለብን አሜን ነው ስትናገሩ ጎልደፍ ደፍ ሊል ይችላል በራሳችሁ ቋንቋ ደስ ነው የሚለው በራሳችሁ መረዳት ነው እንጂ የሆነ የግድ ነብይን ለመምሰል ድምፅ መቀየር አያስፈልግም ጸሎት ላይ ሪሊ እውነቴ ነው እኔ እሱ ነው ክርስትና እሱ ነው ብዬ ነው ማስበው ያን ከለመዳችሁት ሌላ ቦታ ላይም እኔ አላምነውም ሰውየውን ይቅርታ አድርጉልኝና ሰው ሲሰብክ ሲጸልይ ድምፁን ከቀየረ ነገ በሆነ ቦታም ራሱን ይቀይሮ ይገለጥብኛል ብየፈራዋለሁ ያን ሰውዬ እንደዚህ እንደምፈራችሁ እኔም ብሆን በግሌ ወቁ ጌታ ይባርካችሁ ይፈራቸዋለሁ በጣም እንዲ እንዲህ እንደዚህ ራሱ መቀየር ይችላል እንዴ ካልኩኝ ከዛ ኋላ የትኛው አንተ መሆንህን ለማወቅ እኔ ለምን መከራ ያለው አሜን ነው በጌታ መሆን ደስ ይላል አደለ ሃይማኖት ካልሰለቻችሁ በጣም ቆንጆ ቆንጆ ሃይማኖቶች አሉ እግዚአብሔር ስሙ የተባረከ ይሁን ክርስቶስ ግን አርነት አውጥቶናል ሃሌሉያ ቀንበር አልጫነብንም እሱን እንድንኖረው ከእሱ ጋር እንድንኖር ጠርቶናል ጌታ ይመስገን ወደ ጾምም ስንሄድ ልክ እንደዛው ነው ስንዘጋጅ በአግባቡ ምን ልጸልይ ነው ለዚህ ነው ይሄ የተናገርኩት እና በደንብ መጠይቆችን ተዘጋጅተን እንጂ ሃይማኖታዊ ማድረግ የለብንም ጸሎትም ስንጸል ዛሬ ምንድን ነው ምንጸልየው ጎናቹ ያለውን ሰው በሉልይ ጸሎት ከመጸለይ በፊት ምን እንደምትጸል አስብ ዛሬ ወደ ጸሎት ሄድ ነው ምልል ነው ለምስጋና ሄድ ነው ምልል ነው የሚሄደው ዘን መንፈስ ቅዱስ አለ አይ አሁን እንደዛ ሆናችሁ ከሄዳችሁ በኋላ መንፈስ ደግሞ በማይነገር መቃተት ስለኛ ምን ይላል ይላል ያ ሌላ ዳይመንሽን ነው ያ ሌላ የጸሎት ደርስ ነው ስለ እሱ አይደለም ያወራት እኛ ስለምናደርገው ነው መንፈስ ቅዱስ የሚያደርገውን ለራሱ እንጠዋለን ግን እኛ የምናደርገውን ግን በመንፈስ ቅዱስ ማሳበብ የለብንም ብዙ ሰው ራሱ የሚያደርገውን ነገር በመንፈስ ቅዱስ ያሳብበዋል ስለዚህ እጥር ካለባችሁ ጥር ይበል በቃ በቃ ሲላችሁ ልባችሁ ጸሎት ላይ ማብቃት አለበት ሌላ ኤክስትራ መሄድ ጠቃሚ አይደለም እግዚአብሔር ይመስገን ስለዚህ ቅድመ ዝግጅት በሉ እስኪ ለጾም ምን ያስፈልገናል ለጸሎት ምን ያስፈልገናል ቅድመ ዝግጅት ያስፈልገናል ከመጸለያችን በፊት ማለት ነው እየጸለይንም እንዘጋጃለን እየተዘጋጀን እንጸልያለን ጸሎት በነገራችን ላይ አቋርጥም ወደዛም ደግሞ ይገባል ትናንት ጸሎትን ሳናቋረጥ የምንጸልይበትን መንገድ አንዱን ሸር አድርገ ያለው ሳናቋረጥ መጸልይ እንችላለን እየጸለይን እንጸልያለን እሱ ሌላ ነገር ነው ሰው ቅድመ ዝግጅት አለ የመጀመሪያው ቅድመ ዝግጅት ምንድን ነው የምንጾምበትን ምክንያት ማወቅ ነው የምጾመው የምጾምበት ምክንያት ምንድን ነው ፐርሰናል የግላችን የጾም ምክንያት ይኖረናል እንደ ቤተ ክርስቲያን የጾሙ ምክንያት ይኖረናል እንደ ሀገር ደግሞ የጸሎት ምክንያት የጾም ምክንያት ይኖረናል ስለዚህ የመጀመሪያ ወደ ጾም ከመሄዳችን በፊት ምክንያታችንን ግልጽ ማድረግ ያስፈልጋል አንድ ሰው ለመጾም ሲወስን የሚጾምበትን ምክንያት አጠርቶ ማወቅ አለበት ይህን ማድረጉ ግብና አላማ ያለው ቆይታ እንዲኖረው ያደርገዋል የሚጾምበትን ግልጽ ምክንያት ለይቶ ያላወቀ ሰው በጾምና በጸሎት ጊዜ በሚመጡ ደራሽ ሀሳቦች አይወሰድም ብዙ ሰው አይታችሁ ከሆነ ጾም ይጀምርና ያቋርጣል አይታችሁ ታውቃላችሁ እንደዚህ አይነት ሰው እንደዛ ልበል አቋርጣችሁ ታውቃላችሁ ከምል ብዬ ነው እኔ አቋርጭ ያውቃለሁ ራሴ ማለት ትጀምሩትና ለአርባ ቀን ብላችሁ የሆነ ጊዜ ላይ ልታቋርጡ ትችላላችሁ ለሶስት ቀን ብላችሁ የሆነ ነገር በውሃ ብላችሁ ምግብ የተለያየ ነገር ይሆናል እና አንዱ ምክንያት በቂ ዝግጅት ያለማድረግ ነው በቂ ዝግጅት ማለት አሳማኝ ምክንያት ሊኖረን ይገባል ማለት ለምከፍለው ዋጋ ወርዝ የሚያደርግ የሚያበረታታኝ ምክንያት መኖር አለበት ልቤ ያመነበት ውስጤ ያመነበት እና ደራሽ ምክንያቶች ሲመጡ ድንገተኛ ምክንያቶች ሲመጡ በነዛ ድንገተኛ ምክንያቶች ምክንያት ከውሳኔ እንዳልወጣ ያደርገኛል ግብ ስላለኝ ግቡ ይይዘኛል ማለት ነው ከኔ ጋር ናችሁ ቅዱሳን ናችሁ ይሄ ነገር በእኔ ህይወት ብዙ አይቸዋለሁ ማለት ግልጽ የሆነ የጸሎት አላማ የጾም ዓላማ ሲኖረኝ ከዛ ማቆም ማለት ከዛ ዓላማ መጉደል እንደሆነ ስለሚሰማኝ የለ ይጋባብኛል በጣም በቃ ሄጄ የሆነ ነገር ላደርግ ስል ብሬክ ላደርግ ስል አቆምኩ ማለት ይሄን የፈለግኩትን ነገር አጣውት ማለት ነው ኖ በቃ አይሆንም ኢቨን የቅድስና ህይወትም እንደዛ ነው ኃጢአት ሲፈትናችሁ ስንፍና ሲፈትናችሁ የህይወት ዓላማና ግብ ካላችሁ ያ ፈተና ከህይወት ዓላማና ግብ እንደሚያስቀራችሁ ካወቃችሁ ያ ነው እናንተ እንዲጠበቁ እንድትጠበቁ የሚያደርጋችሁ ከዛ መጉደል አትፈልጉም ስለዚህ የህይወት ዓላማ የጸሎት ዓላማ የጾም ዓላማ ጉልበት ይሰጣል ስትሬች እንድናደርግ ወደፊት እንድንዘረጋ እድል ይሰጠናል እግዚአብሔር ስሙ የተባረከ ይሁን ሁለተኛው ለምን ዓላማ ነው የምጾመው ሁለተኛው ምን አይነት ጾም ልጾም አላማ ግልጽ ካደረኩ የምጾመውን አይነት ጾም አላማ ይነግረኛል ለምሳሌ ሰሞኑን የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ያው አመታዊ ቢሆንም የነኖ ጾም እንጾማለች ግን ያን ጾም ቀየረችው አመታዊ ሳይሆን እለታዊ አደረገችው በዚህ ወቅት ያጋጠመን ችግር አለ ለዚህ ላጋጠመን ችግር ሶስት ቀን ማቅ ለብሰን እንጸልያለን አሉ ያ ነው እንግዲህ ማለት አሁን ሶስት ቀን ባሁን ከአሁን በፊት ስንማማር ምን ብለናል የዴስፐራዶ ወይም በቃ አንገብጋቢ ጉዳይ ስንፈልግ በጭከና ኤክስትሪም ሄደን ምግብን ሁሉ ውሃን ሁሉ ትተን ሊሆን ይችላል ስራን ሁሉ ትተንም ሊሆን ይችላል ብቻ ያ ነገር በጣም አስጨናቂ ከሆነብን ልናደርገው እንችላለን እንደ ምሳሌ ነው ያነሳውላችሁ ስለዚህ ምን አይነት ጾም ልጹም ምን አይነት ጾም ልጹም የጾሙን አይነት በውሃ ብቻ ልጹም ከምግብ ጋር ልጹም ስንት ቀን ልጹም የሚለውን እንድንወስን የሚያደርገን አላማችን ነው ማለት ነው እንጂ እኔ በውሃ ህን ያህል ቀን ጾምኩኝ የሚል የጀብደኝነት ነገር አይሆንም እኔ አር0 ቀን ጾምኩ የሚል ጀብደኝነት አይደለም አላማ ነው የሚያጾመን ማለት ነው እግዚአብሔር ስሙ የተባረከ ይሆን ስለዚህ ለምጾምበት አላማ ምን አይነት ጾም መጾም አለብኝ የሚለውን እንለያለን ይሄን ስናደርግ በዛው አጋጣሚ የጾም አይነቶች አሉ ባለፈው ተማምረናል ብዬ አስባለሁ እዚህም ላይ ታገኙታላችሁ አንደኛው መደበኛ ጾም ነው ኖርማል ፋስት መደበኛ ጾም ማለት በመጽሐፍ ቅዱስ መደበኛ ጾም ማለት በፈሳሽ መልክ ይሁን በጠጣር መልክ ካለ ከማንኛው ምግብ መቆጠብ ማለት ነው ውሃን ሳይጨምር ምግብ ውሃ እንደ ምግብ አይወሰድም ውሃ ማጽጃ ነው ምግብ ማንሸራሸሪያ ነው እንጂ በራሱ ሌላ ነገር ካልተጨመረበት ውሃ ምግብ አይደለም ስለዚህ ከማንኛው ምግብ ከሆነ ነገር ሁሉ ራሳችን ምናቀብበት ነው ያ ኖርማል ፋስት ወይም መደበኛ ጾም ይባላል በመጽሐፍ ቅዱስ እንደዚህ አይነት ጾሞች አሉ እኔ አሁን ከጊዜው አንጻር ሰው እናንተ ቀጣይ ባለፈው ማመት ያስተማርኩታለ አሁንም ማንበብ ትችላላችሁ ስለዚህ እንመርጣለን ማለት ነው እንዲህ አይነት ጾም እንደዚህ አይነት ጾም አርባ ቀን ሊሆን ይችላል ሀያ አንድ ቀን ሊሆን ይችላል ረዘም ያለ በውሃ ብቻ ሊሆን ይችላል ካልሆነ ደግሞ ቀጥሎ ይሄ በአብዛኛው በውሃ ብቻ የሚጾም ነው ውሃ ብቻ እየተወሰደ ግን ስቲል የጤንነት ጉዳይ የስራ ጉዳይ ያለን ነባራዊ ነገር ጉዳይ ታሳቢ መደረግ ይጠይቃል እንደዚህ አይነት ብቻ ረዘም ያለ ጊዜ መጾም ስትፈልጉ የጤንነታችን ጉዳይ ቼክ ማድረግ ያስፈልጋል በውም ብቻ መጾም የምትችሉበት የጤንነት ሁኔታ ላይ ናችሁ ወይ ያላችሁት ያን የሚቃረን ነገር የለም ወይ መድኃኒት አቶ ወይ እንደ ስኳር በሽታ አይነት ወይም ሌሎች ተመሳ ተጓዳኝ በሽታዎች ካሉ መጀመሪያ ያን ቼክ ማድረግ ያስፈልጋል እግዚአብሔር ስሙ የተባረከ ይሁን ካልሆነ ደግሞ ሌሎች አማራጮችን መጾም ይፈልጋል ማለት ነው ሌላ ሁለተኛው ከፊል ጾም ነው ታውቁታላችሁ በዳንኤል መጽሐፍ ላይ አስር መጽሐፍ ዳንኤል ትንቢተ ዳንኤል አስር ከሁለት እስከ ሶስት ያለ ነው በዚያ ወራት እኔ ዳንኤል ሶስት ሳምንት ሙሉ ሳዝን ነበር ይላል እና ማለፊያ ምግብ አልበላሁም ቅባት አልተቀባሁም ይላል አዝን ነበር ይላል ይሄን ብዙ ሰዎች ይከራከራሉ ይሄ አይነት ነገር ጾም ይባላል ወይ የሚሉ አሉ ጆን ዌስሊ በጣም ማደንቀው ሰው ስለሆነ እሱን ደጋግመዋለሁ ጆን ዌስሊ እንደዚህ አይነቱን ጾም ብሎ መጥራት ይከብዳል ይላል ጠርጥሉስ የሚባለው ደግሞ ጾም ብሎ ጠርቶታል እና በቤተ ክርስቲያን ብዙ ጊዜ እንደ ጾም ይወሰዳል ፓርሻል ወይም ደግሞ ከፊል ጾም ሰዎች አሁን ኦርቶዶክስ የሚያደርጉት አይነት ማለት ነው አልሚ ከሆኑ ምግቦች ራሳቸውን ቆጥበው በእግዚአብሔር ፊት በሀዘን በጸሎት በምልጃ የሚቆዩበት ማለት ነው ሶስተኛው ፍጹም ጾም ነው ይሄን እንደ ዓላማችን የምንመርጠው ነው ፍጹም ጾም ማለት ያለምንም ውሃ እና ምግብ በአጠቃላይ ወዳፋችን ምንም ነገር ሳናስገባ የምንጾመው ነው እንደዚህ አይነት ጾም ከሶስት ቀን በላይ እንዳይሄድ ብዙ ሰዎች ይመክራሉ ከዛ በላይ የሚሄድ ከሆነ መለኮታዊ የሆነ ምሪትና አወንታ ይጠይቃል እግዚአብሔር ራሱ ከኛ ጋር መሆኑን እና በሱ ፕሬዘንስ ውስጥ መሆናችንን እርግጠኛ መሆን ያስፈልገናል ካልሆነ ግን ከሶስት ቀን በላይ በምንሄድ ጊዜ ሰውነታችን ሊጎዳ ይችላል ከዛ በኋላ ደግሞ ዛሬ አንነጋገረውም ብሬክ ማድረግም ጸሎት ጾምን መፍታት በጾማችን ሰዓት እናወራዋለን በያስባለው በጣም ጥንቃቄ የሚፈልግ ነው ቀጥሎ በዝግጅታችን ቅድም ዳልኩት ስንት ቀን ልጾም የሚለው ነው የምንጾምበትን ጉዳይ ለይተን ካወቀን እሱን መወሰን ነው የምንጾምበት ጉዳይ ባህሪ የምንጾምበት ምክንያት ምን ያህል ጊዜ መጾም እንዳለብንና የጾም አይነታችን ምን መምሰል እንዳለበት ይወስንልናል ብያቸዋለሁ እና ቅድም እንዳልኳችሁ ለአስቸኳይ ና ለአጣዳፊ ምክንያት መጸለይ እንደ ንግስት አስቴር ለምሳሌ ንግስት አስቴር እስራኤላውያን እንዲጠፉ አዋጅ በወጣ ጊዜ ያደረገችው ነገር አስቸኳይ ጾም አወጀች ሶስት ቀን እኔና ደንገጥሮቼ እንጾም አለን አንበላም አንጠጣም እናንተም ከኛ ጋር ብላ ለመርዶኪውስ መልእክት ላከች ሶስት ቀን አልበሉም አልጠጡም ጾሙ ጸለዩ ወደ አምላካቸው ወደ እግዚአብሔር እግዚአብሔር ሰማቸው ከዛ በኋላ ቅድም ምን ብያቸዋለው ጾማችንና ጸሎታችን እኛ ኮሚትድ መሆን አለብን ለጾምና ለጸሎታችን መሰጠት አለብን በሎስኬ ከዛ ምን አለች ያን ካደረገች በኋላ ወደ ንጉሱ ገባ አለሁ ምን ካደረገች በኋላ ከጾመችና ከጸሌየች በኋላ ጾምና ጸሎቷን እዛው ትታ ዝም ብላ ቀጣይ ስራዋን አልቀጠለችም ስቲል ከጾምና ከጸሎቷ ጋር ማድረግ የሚገባትን ነገር ወደ ማድረግ ነው የሄደችው በዛው ዳይሬክሽን ማለት ነው ከዛ ወደ ንጉሱ እገባለሁ አለች እግዚአብሔር ጸሎታቸውን ሰምቶ ስለነበር በንጉሱ ፊት ሞገስ አገኘች እንዲያውም እስከ መንግስት የኩሌታ ቢሆን አደርግልሻለሁ የሚያስብል ቅዱስ ተጽዕኖ ንጉሱ ላይ መጣ ጌታ ስሙ የተባረከ ይሆን ስለዚህ ጾም ጸሎት ቅድም ያልኳችሁን እዛ ላይ እንድትይዙት ያስፈልጋል ለአንድ ጉዳይ ለዓላማ ጾምኩኝ ጸለይኩኝ ለዛ ጸሎቴና ጾሜ እኔ ማድረግ የሚገባኝ ነገር ካለ ለማድረግ ኮሚትድ መሆን ያስፈልገኛል እግዚአብሔር ስም የተባረከ ይሆን አራተኛ አባይት የጾም ምክንያቶች ወይም አላማዎች ማየት ያለብን ጠቅለል አድርገን እንድናየው ማለት ነው ዝም ብለን እንዳይሆን ለማለት ነው እንጂ ይሄ ግድ ሆኖብኝ አይደለም ምነግራችሁ አበይት ዋና ዋና የጾምና ጸሎት ምክንያቶች በመጽሐፍ ቅዱስ ላይ የእግዚአብሔርን ምህረት መለመኛ ተደርጎ እናገኘዋለን ለምሳሌ የነኖዌ ሰዎች በእግዚአብሔር ፊት ያለ ውሃ ያለ ምግብ የሆኑት የእግዚአብሔርን ምህረት ለመማጸን ነው ለምን ተጻፈ ብትሉ ለትምህርታችን ነው የተጻፈው ጌታ ስሙ የተባረከ ይሆን ስለዚህ ከዛ ምን እንማራለን ሰዎች የእግዚአብሔር ምህረትና ቸርነት በሚጠይቁበት ጊዜ መጾም ሊያስፈልጋቸው ይችላል ዳዊትም እንደዚሁ ያን የኃጢአት ስህተት በሰራ ጊዜ እና እግዚአብሔር ተቆጣ ባየ ጊዜ ልጁ ሲታመም መቅሰፍት ሲጀምር ለሰባት ቀን ያህል ከመሬት ከአልጋ ላይ ወርዶ መሬት ላይ ሆኖ ይጾምና ይጸልይ ነበር ልጁ ሲሞት ግን በላ ይላል እንዳውም ሰዎች ቀርበው ለምንድነው ነው እሱ ልጁ በህይወት እያለ ትጾም ነበር አሁን ሲሞት ለምን በላህ አሉት እኔ ጾም የነበረው እግዚአብሔር ምህረት እንዲያደርግልኝና ልጁ በህይወት እንዲኖር ነው አለ ስለዚህ ስንጾም አንዱ ምክንያታችን የእግዚአብሔርን በጎነትና ምህረት ለመለመን ምን ያህል ልባችን የተሰበረ ምን ያህል የተጸጸትን ምን ያህል ያ ነገር ክፉ እንደሆነ እግዚአብሔርን የምናሳይበት። ነው ማለት እግዚአብሔር ይቅር የሚለን በጾማችን ምክንያት አይደለም እግዚብሔር ይቅር የሚለን በመስጠታችን ምክንያት አይደለም ነገር ግን እኛ ብንችል ለበደል ነው በደል ዋጋ ልንከፍል ፈቃደኛ እንደሆን ስናሳይ እግዚአብሔር ደግሞ በልጁ በኢየሱስ ደም ይቅር ይለናል ክብር ለጌታ ይሁን ዳንኤል መጽሐፍ ላይ ታስታውሱ እንደሆነ ይሄ ነገር በጣም ቅዱሳን አሁን በዚህ በኛ ቤተ ክርስቲያናት ትንሽ ኤክስትሪሚቲ አለ ማለት እዚህ ጋር በእምነት ነው እንልና ድርጊት የሚባለውን አብርሃም ያለ ስራ ጸድቋልን ይላል እና እምነትና ስራ አብረው የሚሄዱ ናቸው ፌዝ ን ወርክ ስራና እምነት አንድ ላይ ነው የሚሄዱት አይነጣጠሉ እስኪ በሉ ስራና እምነት አይነጣጠሉም በሉ ከተነጣጠሉ የሉም ማለት ነው እምነት ካለ ስራ አለ ያለ እምነት ስራ ሊኖር ይችላል ግን በእምነት ካለ ግን ስራ መኖር አለበት ስራ መኖር አለበት አይነጣጠልም እና በዚህ ምክንያት እምነት ብቻ ስለምንል ስራን እያራቅን ስለሄድን ነው እንደ ፕሮቴስታንት በነገራችን ላይ ጨካኝ የለም ጨካኝ ነው ፕሮቴስታንት ማለት ስራ የሚባለው ጋር ፕሮቴስታንት ውስጥ የለም የጽድቅ ስራ የምረት ስራ የይቅርታ ስራ የቸርነት ስራ የሚባል የለም በጣም ሰልፍሽ ራስ ወዳድ ነው ያደረገን ዶክትሪናችን ነው ግን ዶክትሪናችን ነው እየሰማች ነው ወይ ዶክትሪናችን ነው ዶክትሪናችን አስቸጋሪ ነው አንዳንዱ ላይ ስለዚህ ማረም ይኖርብናል እምነት ያለ ስራ ምን ያለ ነው ጮክበሉና ድገሙትና በስራ የማይገለጥ እምነት ምን ያለ ነው የሞተ ነው አይሰራም ውጤት የለውም ዋጋ የለውም ማለት ነው ስለዚህ እምነትህን በምን ሀሳ ይላል በስራ አሳየኝ እምነታችን በምን መታየት አለበት ንገሩኝ በደም ጮህ በሉና ግዴታ ነው ግዴታ ነው ግዴታ ይሄን ካላመንን ጤነኛ ክርስቲያን አንሆንም ጤነኛ አንሆንም እምነት ያስታበየናል ያስታበየናል ስራ የሚባለው ቸርነት እሱ ደግሞ ያስተካክለናል ስለዚህ ስንጾም ወይ ምረት ስንጠይቅ ንስሐ ስንገባ አው በእምነት ነው ንስሐ የምንገባው እምነት ግን ምን ይጠይቃል ስራ ይጠይቃል ለምሳሌ ዘኪዎስ እኔ ከወሰድኩት እመልሳለሁ አለ ስራ ማለት እሱ ነው አመነ ቀጥሎ ግን ምን ማድረግ እንዳለበት ተናገረ ወደ ዮሐንስ ሊጠመቁ የመጡ ሰዎች ጠየቁት ምን እናድርግ ለንስሐ ጥምቀት እያጠመቃቸው እያለ እናንተ ትርፍ ያላችሁ ለሌላቸው አካፍሉ የወሰዳችሁ መልሱ እና የንስሐን ፍሬ አድርጉ ከእግዚአብሔር ዘንድ ርኅራሄ ይመጣላችሁ እንደሆነ ስለዚህ ድርጊት አለው ስታለቅሱ በእግዚአብሔር ፊት ማረኝ ስትሉ አት ሴም ታይም አክሽን ይጠይቃል ማለት ነው ተግባር ይጠይቃል እዚህ ጋር እግዚአብሔርን ይቅር ያለ ሰው እዛ ጋር ሄዶ ሌላ ሰው ነው የሚሆነው ተቀይሮ ነው የሚሄደው ጸጥ ብሎ ማለት ነው እና ዳንኤል ዳንኤል ነብዩ ዳንኤል ናቡከደነጸር ልቡ ታብዮበት በተነሳ ጊዜ መከረው ላምብብላችሁ እንደዚህ አለው ንጉሥ ወይ ስለዚህ ምናልባት የደህንነት ዘመን ይረዝም እንደሆነ አሁን ትቆረጣለ ተብሎ ማለት ነው መቆረጥህን እግዚአብሔር እንዲያራዝምልህ እንደሆነ ምክሬ ምክሬ ደስ ያሰኝህ ኃጢአትህን በጽድቅ በደልህን ለድሆች በመመጾት አስቀር ይሄ እስከ ዛሬ የሰራው በደልና ኃጢአት እንዳታጭደው ከፈለክ ጎናች ላይ ያለውን አንድ ነገር እንዳታጭድ ከፈለክ ባሉት ሌላ ነገር መዝራት አለበ። ተባባል የሰራነው ያደረግነው ኃጢያት ኦኬ እግዚአብሔርን ይቀርበልኝ አል ነው ይቀርአለን ተመልሶ እንዳይመጣ ከፈለግን ግን ዘን ሌላ ስራ መስራት ከአሁን በፊት ይሰርቅ የነበረ በገዛጆቹ እየሰራ ለሌላ ሰው የሚያካፍለው ይኖረው የሚበላው አይደለም ሌባ ከነበረ እኔ ሌባ ነበርኩ ስለዚህ እንዴት ነው አሁን መሆን ያለበት እየሰራ የራሱን መብላት ብቻ አይደለም ለሌሎች ምን ማድረግ አለበት የብዙ ሰው ወስዷላ ካለዛ እንደዛው ነው የሚኖረው በዛ ውስጥ ነው የሚኖረው እዚህም ላይ ምንድና ያለው በደንብ ስሙ ብዙ ጊዜ ሰዎች ይጠይቃሉ ይሄን ጥያቄ ባለፈው ስላደረኩት ሀጢአት እግዚአብሔር አምላክ የዘራውትን ያሳጭደኝ ይሆን ይቅር አለኝ ግን የዘራውትስ ቢበቅል አሁ ልክ ነው እንዳይበቅል ከፈለክ መንገድ አለ እየሰማችሁ ነው ወይ እንዳይበቅል ከፈለክ ምን አለ መንገድ አለ ተባባሉ እስኪ ጮክ በዛው አቅጣጫ በጎ ስራ ማድረግ ያስፈልጋ ሰው ቢዩዝ አድርገ ከሆነ ለሰዎች መልካም ነገር በማድረግ የሀጢአትህን ፍሬ ማስቀረት የበደልህን ፍሬ ማስቀረት ይቻላል አይን ሳ ገብቻ ለሁ ብላ አሁንም ሰልፍሽ ነ የራስህን ህይወት ብቻ የምትኖር ከሆነ ያው ሶ ልተመልሶ ይመጣል ነው ግልጽ ነው ወይ ስለዚህ ዳንኤል የመከረው ምክር ምንድ ነው ኃጢአትህን በጽድቅ በደልህንም ለድሆች በመመጽወት አስቀር ኤክስትራቫጋንት የሆነ ላይፍ ኖረሃል በዛ ታበ ያህል አሁን ማድረግ ያለብህ ለድሆች አውጣና ስጥ እግዚአብሔር ከዛ የጥንቱን ነገርህን እንዳይበቀል በፊትህ እንዳታገኘው ያደርግሃል ግልጽ ነው እያልኳቸሁ ያለ ስለዚህ እርምጃ ይጠይቃል ማለት ነው ሌላው የምን ምንጸልየው ምን ሲሆን ሊሆን ይችላል ብሬክ ስሩ ስንፈልግ ማለት አንድ ነገር ግግር ብሎ አልንቀሳቀሰን ሲል በጣም ሲቋቋመን ትልቅ መሳሪያ አለን እስኪ በሉ ትልቅ መሳሪያ አለኝ በሉ እስኪ ምን የሚባል መሳሪያ ጾም በሉ እስኪ በደም በሉ እስኪ በደም አልነቃነቅ ያለንን ነገር ሰብረን ማለፍ ከፈለግን ወይም በሕይወታችን ጥርመሳ በምንፈልግ ጊዜ ልንጾም እንችላለን ስለዚህ እሱ ሌላው ምክንያት ነው መጽሐፍ ቅዱሳዊ ማለት ነው ዳንኤል ምዕራፍ አስር ላይ ያንታገኛላችሁ ታገኛላችሁ ዳንኤል ለዛ ብሎም ብቻ ሳይሆን ያው እስራኤል በመርኮ ስለነበረች የተስፋው ቃል እንዲፈጸም ነበር የሚጸልየው ግን 21 ቀን መሆኑ ግን ጠላት መቋቋም አልቻለም እግዚአብሔርም መልእክተኛ ላከለት ሌላው ማስተዋል ለማግኘትም ጾማለን እግዚአብሔር ጥበብ እንዲሰጠን መረዳት እንዲሰጠን ኮንፊውዥን ሲበዛብን የታደላችሁ ናቸው ስሙኝ በደንብ አንድ ነገር ክሊር አልታያችሁ ሲል አለ በሀሳባችሁ ውስጥ እቅድ አለ ፕላን አለ የሆነ ነገር አስባችኋል የሆነ ነገር ልታደርጉ ልትከውኑ አስባችኋል ግን በልባችሁ ውስጥ ፍሰት ስታጡ በዚህ መንገድ በዚህ ሁኔታ በዚህ ቀን ይሄን አደርጋለሁ የማለት አቅም ሲያንሰን ማለት ክላሪቲ ለማግኘት በምንፈልግበት ጊዜ መጾም እንችላለን ያኔ እግዚአብሔር የነገሩን እውነታ ያሳየናል ማለት ነው እግዚአብሔር ስም የተባረከ ይሆን ምን ለማግኘት ማስተዋል ዳንኤል በመጽሐፍ ያነበበውን ነገር እግዚአብሔር በረበለሽ እንዲነግረው ጊዜው ይሄ ነው ወይስ አይደለም እስራኤል ከባቢሎን የምትመለስበት ጊዜ የሚለውን ለመረዳት ሲፈልግ ከኤርሚያስ አንብቦታል ከኤርሚያስ ጽሁፍ ከነብዩ ነገር ግን ማስተዋልን ማግኘት ፈለገ ስለዚህ በእግዚአብሔር ፊት ማስተዋልን ለማግኘት መጾምና መጸለይ ጀመረ ዳንኤል ሆይ አትፍራ ልብ ያስተውል ዘንድ ሰውነትም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃል ተሰምቷል አላማው ይሄ ሰው ራሱን ያዋረደው ማስተዋል ያገኝ ዘንድ ነው ጌታ ስሙ የተባረከ ይሁን ስንት ሰው ይሄን እንደሚያደርግ አላቅም ግን ብናደርገው በጣም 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 እንጠቀማለን ባለፈው ይሄን ተምረነዋል ብዬ አስባለሁ ሌላው ወደ ጥሪያችን ወይም እግዚአብሔር ወደ ያዘልን ነገር አንዴ ያን ጀመር አንዴ ይሄን ለቀቅ አንዴ ወደዛ አንዴ ወደዚህ እያልን የምንቸገር ሰዎች መፍትሄ አለን ጌታ ስሙ የተባረከ ይሁን እስኪ በሉ መፍትሄ አለ በሉ እስኪ ሀሌሉያ በውስጣችሁ እየሰራችሁት ያለው ነገር ማያረካችሁ ሰዎች እግዚአብሔር ያላችሁን ነገር እያደረጋችሁ እንደሆነ የማይሰማችሁ ሰዎች ከእግዚአብሔር ምሪት የምትፈልጉ እግዚአብሔር ወደ ጥሪያችሁ እንዲያስገባችሁ እግዚአብሔር ወደ ያዘላችሁ ነገር እንዲያደርሳችሁ አውቃችሁትም አንዳንድ ጊዜ በር ሊዘጋባችሁ ይችላል ነገሩ እንደፈለጋችሁት ላይፈጥንላችሁ ይችላል ነገሩ ሁሉ ሊጓተትባችሁ ይችላል ተጠርታችኋል ጥሪያችሁን አውቃችኋል አላማችሁን አውቃችኋል ነገሮች አይሰካኩም አይያያዙም አብረው አይሄዱም አቅም ያንሳቸዋል ጉልበት ያንሳቸዋል ይፍረከረክባቸዋል መፍትሄ አለ ያ መፍትሄ ጾምና ጸሎት ነው ጌታ ስሙ የተባረከ ይሆን እንደዚህ አይነት ሰው የእግዚአብሔርን ፊት በጾምና በጸሎት በሚፈልግ ጊዜ ግልጽ ያልሆነለት ጥሪው ግልጽ ይሆንለታል የተፍረከረከበት ነገር ይያያዝለታል አቅም ያጣ ነገሩ አቅም ያገኛል ሬዚስታንስ ያለበት ማለት ወደ ጥሪያችሁ እንዳትገቡ አንዳንድ ጊዜ ሬዚስታንስ ይመጣል ማለት ተግዳሮት ይመጣል ፍርሃትም ይኖራል ተግዳሮት በነገራችን ላይ ሁሉም ወደ በረከታችን እግዚአብሔር ወደ ያዘልን ነገር በምናደርገው ግስጋሴ ላይ የመጀመሪያ ቀን ገና በመጀመሪያ ቀን ወደዛ መነሳት ስንጀምር ከጨለመው ዓለም የተቻለው ኃይል ሁሉ ይሰማራብናል ዝም ብላችሁ ያለ ዓላማ ያለ ግብ ዝም ብላችሁ ስትኖሩ ምንም ያልተባላችሁት ማለት ነው ምንም አይነት ጦርነት ያልተነሳባችሁ ሰዎች እግዚአብሔር ወደ ያዘላችሁ በጎ ነገር እውነተኛ ነገር መነሳት ስጀምሩ ሰራዊት ሁሉ ይነሳባቸዋል በሚታየው ይነሳባቸዋል በማይታየው ይነሳባቸዋል ሬዚስታንስ ይመጣል ልክ እንደ ፈርዖን ማለት ነው እስራኤል ሊድ ስትል አቴጅም እንዳላት እናንተም እኔም የእግዚአብሔርን ፈቃድ አውቀን ወደዛ የእግዚአብሔር ፈቃድ ለመዘርጋት በምንነሳ ጊዜ በግልጽ በስውር በሁሉም አቅጣጫ የዲያብሎስ ኃይል መንቀሳቀስ ይጀምራል ወደ ክርስቶስም ስንመጣ ይሁን ወደ ጥሪያችንም ስንመጣ ይሁን እግዚአብሔር ወደ ያዘልን ዓላማም ስንመጣ ይሁን የሚገርማችሁ ነገር አደገኛ እንቅስቃሴ ይጀመራል ይሄን ከመጽሐፍ ቅዱስ ብዙ ማየት ትችላላችሁ ለምሳሌ ዳንኤል ከመጽሐፍ አስተዋለ እስራኤል ሰባው ዓመት ሲሞላ ወደ አገሯ እንደምትመለስ ከምርኮ እንደምትመለስ በነቢዩ ኤርሚያስ እግዚአብሔር የሰጠውን ተስፋ አነበበ አነበበና መጾምና መጸለይ ሲጀምር የፋርስ መንግስት አለቃ የሆነ መንፈስ በመንፈሳዊ ዓለም ያለ ማለት ነው ተነሳ ተነሳ እና መቋቋም ጀመረ ለምን የምትለቀቅበት ጊዜ እንደ ደረሰ ያስተዋል አንድ ሰው ስላለ ሰማይ ተናወጠ አንዳንድ ጊዜ ይህን ብዙ ጊዜ ተናግሬዋለሁ ወደ እውነተኛ ጉዟችንና መንገዳችን እስካልተነሳን ድረስ ነገሮች ሁሉ የተረጋጉ ሊሆኑ ይችላሉ ሁሉ ነገር የተረጋጋ ጠዋት ትወጣላችሁ ማታ ትገባላችሁ እናንተ ይሰለቻቸዋል ሰይጣን ግን አይሰለቸውም ይወደዋል እንደዛ እንድመኖራችሁን ከኔጋ ናቸው ወይ እና ዝም ይላቸዋል ነገሩ ሁሉ ስሙዝሊ አንዳንድ ጊዜ ሰዎች በኃጢአት እንኳን እየኖሩ ሰይጣን ዝም ይላቸዋል እንደዛ እንዲኖሩ ስለሚፈልግ እንደዛም እንዲኖሩ ስለሚፈልግ ነገሩ ሁሉ ስሙዝ ሆኖ ቀላል ሆኖ ይፈስላቸዋል እነሱ በኃጢአት የእግዚአብሔርን ፈቃድ እየተጸራረሩ ነው የሚኖሩት ግን ምንም ችግር የለባቸውም ያ ማለት የሰይጣንን ፈቃድ እያደረግን ስላለ ነው ልክ ግን የእግዚአብሔርን ፈቃድ ልታደርጉ የጨከነ ልብስ ይኖራችሁ እግዚአብሔር ወደ ያዘላችሁ በጎ ፍጻሜ በጭካኔ መነሳት ስጀምሩ አይ ብሎ ይነሳል ይሄማ የምር ነው እዚህ ላይማ አንላቀቅም ከዛ የቻለውን ሁሉ ያሰማራባቸዋል ወደፊት እንዳትሄዱ ማለት ነው ይሰማራባቸዋል። እንዴ ምን የመጾም መጸለይ ሲጀምር ምንድነው አርፊ ያልቀመጥ ምን የምን ጾም ጸሎት ነው አንዳንዱ ሰው ማለት ነው ቁጭ ያደርገዋል ለምን አሁን የንብን ቀፎ መንካት እንደማለት ነው አንዳንድ አንድ ጊዜ ቆጾም እና ጸሎትም ለዛ ነው ጭክን ማለት እስኪ ጎናችሁ ያለውን ሰው ጭክን ማለት ያስፈልጋል ማለት በደም ማሰብ በደም ማሰብ ማለም ከመጀመር በፊት ማለት ነው የግል አሁን የቸርች የታወጀው ምንም የእግዚአብሔር ጸጋ አለ በግላችሁ ግን አንድ ነገር ስታስቡ በደንብ ኮንቪንስ ነው እኔ አሁን ስለ ጾም ማት መጽሐፍ ያለ ድሮ ማነበው ጾም የሚባለው ሳያ ገባኝ ቀርቶ ብቻ ሳይሆን ለመበረታታት ነው በቃ ጭክን ለማለት ማለት ከዛ ለምንድ ነው የምጾመው አስር ጊዜ አስበዋለሁ? የሚመጣውን ሬዚስታንስ ካልሆነ መቋቋም አትችሉም አንድ ሰው ቤት ሊሰራ ጌታ ሁለት ምሳሌ ተናግሯል አይደል በዚህ ጉዳይ አንድ ሰው ጠላት ሲመጣ አይቶ ለመግጠም ቢነሳ መጀመሪያ ያሸንፈው እንደሆነና እንዳልሆነ አስቀድሞ ምን ማድረግ አለበት ሰራዊቱ መቁጠር አቅሙን መመዘን አለበት ካልሆነ እርቅ ይልካል እባክ ማረኝ ብሎ እንጂ ዋጋለሁ አይል ጌታ ኢየሱስ ነው ይሄን አንድ ሰው ደግሞ ቤት መስራት ሲጀምር የጀመረውን ቤት ይጨርሰዋል ወይስ አልጨርሰውም ብሎ ያስባል ጀምሮ የሚተወ ከሆነ መሳለቂያ ይሆናል አልፎ የሚሄድ ሰው ሁሉ እያየ አቶ ከሌህን ቤት ጎ ጀምሮ እያለ ይስቅበታል እንደዛ እንዳይሆን አስቀድሞ መጨረሱን ያስባል ለዚህ ነው ጾምም ጸሎትም ጥሪም አገልግሎትም በደንብ መታሰብ ያለበት እስኪ በሉ በደንብ ታስቦ በሉ እስኪ ከዛ የሚመጣውን ሁሉ አለዛ እንደዚህ የሚባላል የነብርን ጅራት አይዙ ከያዙ ደግሞ ምን አይበሉ አይልቀቁ ይባላል እና እኔ የአንዳንድ ሰው ጸሎት እፈራዋለሁ ዝም ብሎ ሄዶ አርፎ የተቀመጠውን አጋንንት ሚነካካ ጸሎት የሚጸል ይሰዋለ ዝም ብለ በሰላማት ኖር በተራራ ላይ ያለ የካ ተራራ ላይ ያለ እ አርፎ ዝም ብሎ እየጠነቆለ ነው ያለ ሰው እናንተን አያቃችሁ ምናምን እናንተ ግን ቤታችሁ ቁጭላ የካ ተራራ ላይ ያለ የጠንቋይ መንፈስ ስትሉ ማናት ቺ ደግሞ ከመግጠም በፊት መቀጠልህን ማሰብ አለብህ መጨረስህን ማሰብ አለብህ በደንብ አርገ ማለት ነው ሰይጣን በእናንተ ላይ ስልጣን የለውም ግን እስከ መጨረሻው ትሄዳላቸው እንደዛ ስትልኮ ኑራ ከዛ ሄዳ ደግሞ የሆነ ቦታ ያገኘታልአልሽ አገኝሻለ አሁን እዚህ ስቶጭ ያገኘሽ እዚ ደሞ ጉረኛ ምናምን ነው የሚለው እዚህም እንደሚለው ቆሉ ስናስወጣ ሲያወራ ሰምታቸዋል እንደዛ ቆሉ አጋንት ማለት እሱ ነው ስናስወጣ የሚያወራው ነው እና እዚህ ቸርች ላይ ሆና ከሆኑ ሰዎች ጋር ሆና እንትን ነው በቃ ጀግና በጣም ሀይለኛ ጀግና ሆና ያው እንትኑ እንደዚህ ያለ ሌላው ማይችል ሰው ይኖራል በማይችለው ላይ ኃይለኛ የጸሎት ሰው ሆና ኃይለኛ መንፈሳዊ ተዋጊ ሆና በቃ ዘርራ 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 ስትወጣ የምትዘረርበት ቦታ ላይ ያገኛታል እሷ የምትዘረርበት ቦታ አለ ሌላ ቦታ ባጭሩ ማለት ነው ካልገባችሁ አልዘረዝረውም ምን እንድዘረዝረው አትገባቡኝ ማለት ይ እዛ ቦታ ያገኛታል እዛ ቦታ መጣሽ እዛ ስትፎክር የነበር ሽው ይሄ ሜዳ ነው በሜዳዬ አሳይሻለሁ በሚቀጥለው ጸሎት ትቀራለች ያች ሴት ለዛ ነው እየተናገርኩ ነው ያለሁት ያልኩት በሚቀጥለው እንደ ባለፈው የምትጸልየው ያች ስትሉ የለችም እንትና ስትሉ የለችም ዘርሯታል ያን ቀን የወጣች ቀን እናንተ ለምን እንደቀረች አታውቁም ዘርሯት ነው የሚጾም ሰው የሚጸልይ ሰው እግዚአብሔር ስሙ የተባረከ ይሁን ለምን እንደሚጾም ለምን እንደሚጸልይ በአግባቡ ሃሌሉያ ስሙ ይባረክ ሃሌሉያ ትንሽ ደቂቃዎች ስላሉን እንጸልያለን ጌታ ኢየሱስ እናመሰግንሃለን መንፈስ ቅዱስ እናመሰግንሃለን ክብርና ኃይል በመካከላችን ይሁን ጌታ ሆይ ጌታ እግዚአብሔር ሆይ ይህ የአዲስ በመንፈስ ይህ ያዲስ ወይን ጠጅ ወራችን ነው አባቶ በጌታ በኢየሱስ ስም መልካምነትህ እንዲገለጥ እጸል ጌታ ኢየሱስ አሁን በዚህ ስፍራ ራስህን ግለጥ መንፈስ ቅዱስ ጌታ ኢየሱስን አክብረው ተጠምተው የመጡትን ነገር እያገኘ ተርበው የመጡትን ነገር እያገኘው ጌታ ሆይ ልባቸውን ከፍተው የመጡትን ነገር ያገኙ ክብርና ኀይልህ ያገኛቸው በጌታ በኢየሱስ ስም ክብርና ኀይልህ ያገኛቸው በኢየሱስ ስም መንፈስና ክብርህ ያገኛቸው በኢየሱስ ስም ኀይልህ ያግኛቸው ዛሬ በጌታ በኢየሱስ ስም ቅባትህ ያገኛቸው በጌታ በኢየሱስስም እሳት ያገኛቸው በኢየሱስስም ተጠምታችሁ የመጣችሁ ተርባችሁ የመጣችሁ ይሄን ሚዲያ የምታዩ ሁሉ በጌታ በኢየሱስ ስም የእግዚአብሔር ክብር ይገናኛችሁ የመንፈስ ቅዱስ ኃይል ያገኛችሁ በጌታ በኢየሱስ ስም ይሄን ባዶ ማድጋ ሙላ ብላችሁ ጠይቁት እነዛ ባዶ ማድጋዎችን ሙሏቸው አለ ጌታ ሆይ በሉት ሁላችሁ ድምፃችሁ ይሰማኝ ሁላችሁም ጌታ ሆይ ራሴን ባዶ አድርጌ ቀርብ ያለው በአንተ ቅባት ሙላይን ጌታ ሆይ በህልውና ሙላኝ በመንፈስ ሙላኝ በጌታ በኢየሱስ ሃሌሉያ ጸልዩ ጸልዩ ያመለካችሁ ጸልዩ ይሄን ባዶ ሰውነት ሙላ በሉት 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 ፕሊስ ይሄን ባዶ ሰውነት ሙላ ይሄን ባዶ ማንነት ሙላ ራሴን ባዶ አድርጌ አቀርብ ያለው ዛሬ ራሱን ባዶ አድርጎ ባቀረበ ሁሉ የእግዚአብሔር ክብር ያርፍበታል የእግዚአብሔር ክብር ያርፍበታል ቆሻሻን ጠርጎ ባስወጣ ሁሉ አመፃን ጠርጎ ባስወጣ ሁሉ ልቡን ክፍት ባደረገ ሰው ሁሉ ላይ የእግዚአብሔር ክብር ይሞላበታል በኢየሱስ ሃሌሉያ ስሙ ይባረክ ሃሌሉያ ጌታ ኢየሱስን የግላዳኛችሁ አድርጋችሁ አድርጋቸው ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ጠራሃኝ አመሰግናሃለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኀጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኀጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ሥራውን ክጃለሁ ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ ተነሣ በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ አሁን ልጅህ ነኝ ይህን ዕድል ስለ አመሰግንሃለሁ አሜን Amén.